ሰማኝማ ባንድ ወቅት ጫካ ውስጥ መውለጃዋ የደረሰ አንዲት ሚዳቋ ምጥ ላይ ሳለች ድንገት አካባቢዋን ስትቃኝ ከፊት ለፊቷ ትልቅ ወንዝ ከኋላዋ ጦር ያነጣጠረባት አዳኝ ወደ ቀኝ ስትዞር ደግሞ የተራበ አንበሳ እያዛጋ ትመለከታለች። ወደ ግራ ልትሄድ ስትል ይህም አልበቃ ብሎ በከፍተኛ ነጎድጓድ የታጀበ ደመና መጥቶ መብረቅ ይጥልና ከፍተኛ ቃጠሎ አስከትሎ በግራ በኩል ባለው ደን ውስጥ ከፍተኛ ቃጠሎ ያስነሳባታል። ምን ታድርግ? ወደፊት ሮጣ እንዳታመልጥ ጥልቅ ወንዝ ተደቀነባት። ከኋላዋ ጦር የያዘ አዳኝ አለ። ከቀኝ ጎኗ ደግሞ አንበሳው አለ። በግራ በኩል ወዳለው ጫካ ገብታ እንኳን እንዳትደበቅ ደኑ በከፍተኛ ቃጠሎ ላይ ነው። በዚያ ላይ የምጥ ህመም ነፍስ ውጪ ነፍስ ግቢ እያስባላት ነው። ሆኖም ግን ሚዳቋዋ በዚህ ውጥረት ውስጥ ብትሆንም ትኩረቷን በጊዜው መፈጸም ወደምችለው ነገር ብቻ በማድረግ እና ቀሪውን ለፈጣሪ በመተው በመወለድ ላይ ስላለው ልጇ ብቻ ማሰብ ትጀምራለች። በዚህ መካከል አንበሳው ዘሎ ሊይዛት ሞከረ። አዳኙም ጦሩን ወረወረባት። ነገር ግን አዳኙ ጦሩን አነጣጥሮ በሚወረውርባት ቅጽበት ድንገት የመብረቅ ብልጭታ አይኑ ላይ ብዥታ ፈጠረበትና ቀስቱ ተስፈንጥሮ ወደ ተራበው አንበሳ ይሄድና አንበሳውን ይገለዋል። ከባብዶ የነበረው ደመናም መዝነብ ይጀምርና የደኑን ቃጠሎ በቅጽበት ያጠፋዋል። ይህኔ ፈጣሪ ለምን ደመናውን መብረቅ አስይዞ እንደላከው ገባትና ለአንተ ምን ይሳንሃል እያለች ፈጣሪዋን አመሰገነች። ከደቂቃዎች በፊት ዙሪያዋን በጠላቶቿ ተከባ በጭንቅና በተስፋ መቁረጥ ውስጥ የነበረችው ሚዳቋ በሰላም ተገላገለችና ወደ ቀድሞውን ሕይወቷ ተመለሰች ይባላል። አንዳንዴ በሕይወትህ ብዙ ፈተናዎችና ጭንቀቶች ልትከበብ ትችላለህ። ያኔ በማትፈታው ችግር እየተጨነቅ የምትፈታው እንዳያመልጥህ አንተ ልትፈታው በምትችለው ነገር ላይ ብቻ ትኩረትህን አድርግ። ቀሪውን ለመፍትሄዎች ሁሉ ባለቤት ለሆነው ለእግዚአብሔር ተወው። መውጫ መፍትሄ ከሰው ዘንድ እንጂ ከፈጣሪ ዘንድ ጠፍቶ እንደማያውቅ አትርሳ። አስታውስ፣ ሁሌም ትላልቅ ወይም ከባባድ ፈተናዎች አሉብኝ ብለህ ለፈተናዎች እውቅና ከመስጠትህ ይልቅ የከባባድ ፈተናዎች አለቃ የሆነውን ጌታ አለኝ እያልክ ጭንቀቶችህን አቅልላቸው። ነገሩ ተረት ሊመስልም ሊሆንም ይችላል። እውነታው ግን እግዚአብሔር ከዚህም በላይ ተአምር ማድረግ የሚችል መሆኑን ነው። በውኑ ለፈጣሪያችን የሚሳነው ነገር አለን እንደሚል ማለት ነው። በፈጣሪ ፈጽሞ ተስፋ አትቁረጥ። አሜን። ይህንን ጠቃሚ ምክር ያገኘሁት ከሀቅና ድንቅ ፔጅ ነው። ስላዳመጣችሁኝ አመሰግናለሁ። እስከሚቀጥለው ጊዜ ሰላም።